بسم أب وولد ومنفس قدوس أهدو أملاك آمين سبر مسكرم لچ سابلس جنانا قالت عالچ عدقن ياغوزون كهجونجل وده قلبونا ياد الرجال لونم قوزو أسردت عالچ نقوزو ياج بربرون عبراتشون كويو سلامي نورن تسفان عندتا وده قزيتو مرهاق برتكتاتيوش اندامن سنبتاتشوم اقزيابير سلام كولاتشن غاريون سنه كويتا انكوان كهجونجل وده قلبونا بسلام تملس اللين بمالت دكتر مسكرم عصابان تجمر عالچ አሁን የብልጽግና መንግስትና ግብረ አበሮች የሰጡን አጀንዳ ሰው ከሌላ ሰው ጋር ቀርቶ በራይ ከመላእክት ጋር እየተነጋገረ ሊኖርባት ሰማያት ተከፍታለ ተሰጠችው ገክርስነይ የሚመጥን አይደለም ስለዚህ የተሻለ ሊማርበት ይችላል ተብሎ ደምይታሰበው ወደ ቀደመው ገልቡና ተመልሰን በዚያ ማቀፉስ ነው እንደገና በዚያ በኩል አድርገን ካሌድን ተበልሰን ወደ ወንጌል መምጣት አንችልም ለመሆኑ እግዚአብሔር ጉን በልቡናችን ላይ ጻፈው ከ72ቱ ቋንቋዎች በየትኛው ነው ሮማይስ ነው በብራይስ አማርኛ ነው ወይንስ ቦሮምኛ በነቢያትና ባወሪያት አድሩ መንፈስ ቅዱስ የነገረን የሚከተሉትን መልእክታስና ነብ እግዚአብሔር ለሰባይ ቋንቋ የሰጠው ቦታ ምን ያህል ነው ብለን እናስባለን ከልቦና ይቀድማልን ወይንስ ከልቦና ቀጥሎ የሚመጣ ነገር ነው ኡን መንፈስ ቅዱስ በዋናነት ስራውን የሚሰራው በሰው ቋንቋ ነውን ቋንቋቹ በፊት ልባቹ ምን ይመስላል በየትኛው ቋንቋ ልባቹ ወንጌል ቢነገረውስ የነሳፍሬን ያፈራልን ብልጽግናዎችና ጓደኞቻቸው ያሰባቹ ሰንበቱ ከነዚያ ወራት በኋላ ከእስራኤል ቤት ጋር ይምገባው ቃል ኪዳን ይነውና ይላል እግዚአብሔር ግን በልቡናቹ አኖራለሁ በልባቸው ምጽፋለሁ እኔም አምላክውናቸዋለሁ እነርሱም ምዝብ ይሆኑኛል ያንዳንዱ ሰው ባልንጀራውን ያንዳንዱም ወንድሙን እግዚአብሔርን ወቅ ብሎ ያስተምርም ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና ይላል እግዚአብሔር ኤርምያስ 31 ከቁጥር 33 እስከ 34 አዲስም ልብ ሰጣቸዋለሁ አዲስም መንፈስ በውስጣቸው አኖራለሁ የድንጋዩንም ልብ ከስጋቸው አወጣለሁ የስጋንም ልብ ሰጣቸዋለሁ መንፈሴን በውስጣቸው አኖራለሁ በትእዛዜም ማሰዳቸዋለሁ ፍርዴንም ትጠብቃላችሁ ታደርጉትም አላችሁ ሕዝቅኤል 36 ከቁጥር 26 እስከ 27 ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም ስጋ በሆነ ልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ ክርስቶስ መልእክት እንደሆናችሁ የተገለጠ ነው ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 2 እስከ 3 እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልግሎት እንደሆነ ዘንዳ በቃን ፊደል ይገላልና መንፈስ ግን ሕይወትን ይሰጣል ነገር ግን ሐሳባቸው ደነዘዘ ብሉይ ኪዳን ሲነበብ ያመጋረጃ ሳይወሰድ እስከዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና ነገር ግን እስከዛሬ ድረስ የሙሴ መጻሕፍት በተነበቡ ጊዜ ሁሉ ያመጋረጃ በልባቸው ይኖራል ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃ ይወሰዳል ጌታ ግን መንፈስ ነው ጌታ መንፈስ ባለበት በዚያርነት አለ ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 13 እስከ 15 አሁን ግን ለርሱ ለታሰርንበት ስለሞትን ከሕግ ተፈተናል ስለዚህም በአዲሱ በመንፈስ ኑሮ እንገዛለን እንጂ ሮጌው በፊደል ኑሮ አይደለም ሮሜ 7 ከቁጥር 6 በማለት ዶክተር መስከረም ለቺስ ሐሳቧን አጠናቀቀች ንጉሱ ያጭበርብሩ የንታ በትረ ማርያም አበባ ያደረሱን ሐሳብ ነው በአዲስ አበባ ለሃይማኖት ተቋማት የተሰጠውን የቦታ ድልድል ሲገልጹ ከሌሎች ሃይማኖት ተቋማት በበለጠ 3 ጥፍ ለኦርቶዶክስ ዋዶ እንደተሰጠ ተናግረዋል ሳላምጥ ለሚውት ሰው እንዲያውም ለኦርቶዶክስ ብልጫ እንዳደረጉ ሊያስብ ይችላል ውሸቶንና ቆዮና በተናገሩት ንግግር ብቻ ጉዳዩን እንመዝነው እስኪ በመጨረሻ የህዝብ ቁጥራ በአዲስ አበባ ከተማ ከሌሎች ሃይማኖቶች በበለጠ ኦርቶዶክሱ 74.7% ነበር ከ2007 ዓ.ም ተመረተ ወዲህ የህዝብ ቁጥራ ስላልተደረገ እንጂ ሊበዛም ሊያንስም ይችላል ትላንት እንደገለጹት በጠቅላላው ለሃይማኖት ተቋማት የተሰጡ ቦታዎች በካሬ ሜትር 1,395,000 ገደማ ነው ይህ በአዲስ አበባ 74.7% ለሆነ ኦርቶዶክስና 5.3% ለሆኑት ሌሎች ቤተ እምነቶች ሲከፋፈል የሚደርሰው ቁጥር ለኦርቶዶክስ 1.45 ሚሊዮን ካሬ ሜትር ገደማ ያደረሳት የሚገባት እንጂ ብልጫውንም ሁለት አይደለም ይህንን ብልጽግና ያደረገው ቸርነት አድርጎ ማሰብ ትልቅ ነውር ነው የብልጽግና መንግስቱ በቤተክርስቲያን ላይ የሚያደርሰውን በደል ለቤተክርስቲያኑ አልኩላት ብለው ባሰቡት ሁለታ ለመሸፋፈን አይሞክሩም ዳሩ ግን ሁለታ ሳይሆን የመሬት ካርታውም የሚገባት ኮቷ ነው ሁለተኛው ስለተመለሱት ህንጻዎች የተናገሩት ንግግር ነው የተመለሱት ህንጻዎች ከመንግስት የተሰጡ አይደለም አገልግሎት ራሷ ቤተክርስቲያን ሰርታቸው የነበሩ ቤቶች ናቸው ቀድሞም ደርግ በጉልበት ወሰዳቸው ኢያዲግም የደርግን አስቀጠለ
يعني جزيم داق مورسو ميهادي قوان ناشو منبرو سلازي كل نو بيتا كريستيانان يبدلوات بوهالي بلتسقنا ماريسيوني كريستيانون دقاف لما عينيت ملس قوالوم يه اولا تايدلم ليبوي سرقو بسرقو تنگر سيتاكا موكا نوروالا عندنيو ليبا ميج عرشالي لبالي بيتو يسرقون بملس بالولا تايبالم بيتا كريستيان يا كريستوس اكال سلوني داقونا عنجي የነበራትን ነበር መሬት ብቻ ሳይሆን ካሳም ያስፈልጋት ነበር እርሶ ያዲክ ሹም ከነበሩ ጀምሮ ተዘርፈ የነበሩ ቤቶች በክራይ እንኳን ቢታሰቡ የመለሷቸው ቤቶች 3 ጥፍ ገደማ የሆኑ ሌላ ቤቶችን ያሰሩ ነበር መስራትም ይቻላል ስለዚህ ራስዋን ንብረት መመለስ ሁለት አይደለም ሁለት የሚሆኑ ህንጻዎቹ ከተወሰዱ ጀምሮ ያተረፉትንም ትርፍ ለቤተክርስቲያን ቢመልሱ ኖሮ ነበር እና አጭበርብሩ የተባበሩት አረብ ኤምሬትስ ላይ ተፈቀደውን የቤተክርስቲያን ቦታ ማስፈቀድ ላይ ክሬዲቱን እኔ ብቻ ልሰደው ካላሉ በስተቀር በክፍሉ ሊቀጳጳስ ባረብ ኤሜሬትስ መሪ ወይንም ንጉስ ተባባሪነት የተደረገ ነው ጥያቄውም ከቀድሞ ጀምሮ የነበረ ነው ብልጽግና አንድ አዲስ ጠይቆ ያደረገውም አይደለም በነበረው ጥያቄ ላይ ትንሽ አስተዋጽኦ ሊያደርግ ይችላል እንጂ ሁሉን ጉዳይ ብልጽግና እንዳደረገው አድርጎ ለህዝብ ማስተላለፍ ፍጹም ነውር ነው የሲኖዶስን ርቅ በተመለከተም ያው ነው ቤተክርስቲያን ሽማግሌዎችን እየላከሽ ብዙ ለፍታለች ይቃውንቱ በኢህአዲግ ደህንነቶች በመርዝ እየተገደሉ እንዳይሳካ ተደርጓል አሁን ስጠይቅ እርሶ ለካ በኢህአዲግ ጊዜ ደህንነት አላፊም ነበሩ የጳጳሳቱን የመመናኑን የሊቃውንቱን ሁሉ ጥረት የብልጽግና መንግስት ብቻ አስመስለው ሲያቀርቡ ስለ እርሶ ነው ያፈርኩኝ መንግስቱ አንድ መልካም ነገር አድርጓል ይሁን በአባቶቻችን እርቅልክ እንደ ቀድሞ ድርጅቶ እንደ ኢህአዲግ መሰናክል አሉነም እንዲያውም የተሾሙበት ወቅት ስለነበር ሙሉ ክሬዲቱን እርሶ እንዳስታረቁ ታስቦ የህዝብ ድጋፍ አግኝተውበታል ለስልጣኖት ፓወርም ማግኝተውበታል ስለዚህ ለቤተክርስቲያን ጥቅም ያደረጉት ሳይሆን ለራሱ ስልጣን ድጋፍ ማግኛ ያደረጉት ነው የሲኖዶስ ርቅም ባቡነ መርቆሪዮስ በጳጳሳቱ ባቡነ ማቲያስና በጳጳሳቱ ጥረት እንዲሁም በሊቃውንቱና በሽማግሌዎቹ ጥረት ይሆነ ነው እርሶም በጊዜው መሰናክል አለመሆኖና እንዲያውም ቶሎ ብለው ለስልጣኖት የክርስቲያኑን ድጋፍ ለማግኘት ይፍጠንልኝ ብለው ግር ለወድቆ መለመኖት መልካም ነው ይህን እንደውለታ መቁጠር ግን እትዬ ስመኝ ለማያውቁሽ ታጠኝ ያሰኛል በትላንትናው መግለጫው አቶ አካለውልድ ከሾሟቸው ጳጳሳት አንዱ ነበር የመሰሉኝ ምክንያቱም ያሰጋቡት ንግግር ሁሉ አቶ አካለውልድ የተናገሩት ነው በቋንቋ ንገልገል የሚል መልካም ሐሳብ ያላቸው ነበር አስመስለው ያቀረቡት የትኛውም ቦታ ላይ ክርስቲያኖች የሚገለገሉት በቋንቋቸው ነው ቅዳሴው ደግሞ ከየትኛውም ቦታ የሚቀደሰው በግዕዝ ነው ግዕዝ ደግሞ ብሔራዊ ለይም ጳጳሳት ሲሾሙ እንኳን ይንን ታሳቢ ተደርጎ ነው እናቱ አካለውልድ ጳጳስ ሲሆኑ እኮ በቋንቋቸው ህዝብን ያገለግላሉ ተብሎ እንጂ በቤተክርስቲያኒቱ ዕቀት ከርሳቸው ጥፍ የሚበላል ጥልፋ ይላፋት ሊቃውንት በተሾሙበት ዘመን ነበሩ። አሁንም በሲኖዶሳችን ውስጥ ሮምኛ የሚቀድሱ ከእናቱ አካለውልድ በተሻለ በተመደቡበት አገረ ስብከት ሮምኛ አገልግሎት የሚፈጽሙ አባቶች አሉን። ስለዚህ ጥያቄው በቋንቋ እንገልገል የሚል አይደለም። ቤተክርስቲያንም አውግዘይ ለየቻቸው በቋንቋችን እንገልገል ስላሉ አይደለም። ዲያማቢሉ ኖሮኛ ክርስቲያኖች ሁሉ በደገፍናቸው ነበር ምክንያቱም ለሐዋርያት 72 ቋንቋ የተገለጠ አገልግሎትን ለማፋጠን ነውና ነገር ግን የናቱ አካሉል ጥያቄ የዘረኝነት ጥያቄ ነው ይንን ደግሞ ቤተክርስቲያን አትቀበልም ዘረኝነትን አካሏ ክርስቶስ የሚጠላው ስራ ነውና ሁለተኛውና ዋናው ደግሞ ያለምንም ስልጣናቸው ኤጲስቆጶስ ሹመናል በማለታቸው ነው ዲኮና ደግሞ የሾመውንም የተሾመውንም የማወገዝ ስልጣን የቤተክርስቲያን ነው ትክክለኛ ስርዓቷን ይፈጸመችው ስለዚህ ንጉሶይ በማያውቁት ጉዳይ ባይዘባርቁ መልካም ነው መንግስት እገይ ለሆነችው ተቋም እገይ ከለላ ማድረግ አለበት ነገር ግን ይህንን ሳያደርግ ቀርቶ ለህግ ወጣቶች ጥበቃ አድርጎ ለገዩ ቤተክርስቲያን ጥበቃ ለማድረጉ ደጋፊነቱን በአደባባይ ተናል ስለዚህ ገለልተኛ ለመምሰል ሄዱበት ርቀቱ ሸታምነቱን አጋለጠቦ ከምንም በላይ ሀገሬ እንደርሱ ያለው ሸታም ንጉስ ስላጋጠማት አዘኔም ከፍ ያለ ነው ይሉናል ካቢኔዎቹንም ስላስፈራሯቸው ምንም እንደማይናገሩ ገብቶናል ነገር ግን ሁነቱን ስለሆነች እርሶ ዘላለማዊ ስላልሆኑ እንደሌላው ሰው እንጂ የተለዩ ስላልሆኑ ሁነታውን ተቀብለው ቢመለሱ መልካም ነው ካልሆነ ግን ለመንግስቱ አስቸጋሪ ሆነቦታል ሁነቱን ገስ አጭበርባሪነት ይጥፋ ውሸቱ ደም በማለት የንታ በትረ ማርያም አበባው ሐሳባቸውን አጠናቀዋል ውዴ ግዜቱ ቤተሰቦች ምራባያን በጦርነት ወቅት በኢትዮጵያ ላይ ያደረጉትን መንግስት በኦርቶዶክሳይ ላይ ያደረገ ነው ምራባያን ሰበብ እየፈለጉ ተገንጣይ ደግፉ ኢትዮጵያን ረፍት ይነሳል ያሉትን ይሰሩ ነበር መንግስታውን ተገንጣይ ሲኖዶስ እየደገፈ ነው ኦርቶዶክስን ረፍት ለመንሳት እየሰራ እንደሆነ ትናንት ጠቅላይ ሚኒስትሩ በጥላቻና ጥላቻ ያደረጉት ንግግር ማሳያ ነው ምራባያን ለይምሰል አንተምተው ይያሉ ኢትዮጵያን ለሚጎዱ እስከ መሳሪያ ያቀብሉ ነበር
من قسم تجنت أون سينوروس بشارو اللي يدق فنو برابا يعني ويتوبي على تجنت أي بتاتني مستأتم بوليسين سرتو بتال من قسم بيت كريستيان النات عدسون بيت كريستيان النات عدسون ناس تنيان بيات لقوا قامات ودلي سات إيه سرناو مرابا يعني راساتشون بيتوبي أقول ديت ألك أجب تولي لون ألك أتقبوسي لون أكبر نابي يا مدر راساتشون ببيت كريستيان إيه زاتو ليلوتشون أجباتشون يالوناو مرابا يعني رداتا بدرست تناتشوا اللي يالو تمز أدقال من قسم مريسات تشيشالو عربا غير بيتا كريستيان تغنبتو اللوزتا يالنو مرابيانو بيتو بيان مكاكل عندون كربولي لون مات قاسن سرتو بتال من قسم سينودوس عندون يادن نكا للون يو قزك اتلوال مرابيان بيتو بيان دنت عن الدراد درميلو نبر من قسم لبيتا كريستيان عن دنت سرالو يلال ولتو مشاتاتشون نو مرابيان يتو بيان تلاتو تشي ريبورتا درقيا كربو نبر ميديو تشين ديزاقبو اللتي عدرقو نبر من قسم أرثوذكس برو من يقان قوي تتك كما تشكون تجنت أي سينودوس على نشاطي زوجي كسسات نوم فيديوهات من دي عجزوتي يا درجة نوم مرابيانين من نادرجي توبي عندات فرسنا وسيلون بر اللي لامن تكتئو تكلم منيسر أرثوذكس ممن عن كتر مكنس يبي رايدن الناس قاتي على الناس حسب أشادر قصي ناقر وسمان قلت أسيل مرابيان بيتوبي عليه تورن تاوجون دنبر من قسم أرثوذكس ليه تورن تاوجوال يوجد أهل بيت أوبيالي مفتس أمان من قسم أرثوذكس لي يفتس أمانو أوبيال لما فرس مرابيان يادر رغوتنو اللو من قسم أرثوذكس وادو لما فرس يادر رغنو يكوين وسبات لكزيابير ولولادي تدنقل ولمس كالو كبور منش مابريد رغز